ሪከርድ እያደረገ እንኪ ወኸለቲስ ይህ ባይዜ እውነት ቪዲዮ አሁን ጄ ቫይቨር ላይ ምልክ ነው። እሺበላ ንግግር ያዝ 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 እዚህ ጋር ሞኬ ተቀበል ተቀበል በመንግስቴ አካውንቱ አሜሪካ ነው። አቤት ቆይ በግል ደግሞ አስተላልፈዋ መልእክት ደግሞ ዲርካርሲያት ውስጥ የምታስተላልፈው መልእክት ለሙካሚል ዲላ ሙሳ አሜሪካ ነው። አፈር የሌለበት ሜር ናቶኛል ድንጋይ ጠጠር እና ነስቲ ናት። ሌላ አለ እንኪ ወላሂ ምንድን ነው የሚሻለን? ስለኔ እንዴት መሰለሽ አብሩ እስቲ እንደተመቸው ምናምን ነገር አይቼዋለሁ። አንተ ምንድን ነው አላማ ወደፊት? አንተ ወደዚህ ገንጠል ዩኒቨርሲቲ እቺ ነቃና በረከት ነገር እቺ መናረ በግን ባታረግም እንደምን ወደዚህ በግን ወደኋላ ነው እቺ መናረ እንድጸዳጸር ይሄ ወሬ ነው። እኛ ነን እንደምን ወሬ ብቻ ዘን ደርሷል ጋፍት ግጭ አንተ ስልኬን ዋስታል እሺ ጌታ ምን አይነት በሳይክል ይደርሳል እንዴ? ማረጋ ተረጋጋስ። አረ ቪዲዮ ካሜራማን አረ ሞኬ አሜሪካ ቆይ አንዴ እንዴ አነት አሮጌ ነገር አለ ወርወርልኝ አጎበር አንዴ አንዴ ጋቢና ያዝልን ሚስ ጋቢና ፋንታ ያዝልን ሚስ ሞኬ አጎበር አለ እዛ የለም ወባ የለም እዛ ወባ የለም። አሎ አባት ሁለት ሰው ጋቢና ያዘለ አይላንድ እንዲ አለ የለም ዳይ እርገጣ እዛ ተልኮ አለ ጭቃ አለ የለም የለም ገንጥጣለ የለም በግ አለ በግ የለም ያው እዛዴንን እዚህ ጋር እርጎ ሸረሪት ወይ ሸረሪት ራሱ የጠገበተዋን መስሎ ያው ተናረተው ሀብቱን በዚህ ማወቅ ይቻላል። አንዴ አንዴ ቆይ ይናፍቅ እንግዲህ ያው እኛ አንድነታችን ውበታችን ነው። ውበታችን አንድነታችን ነው። አዎ እዛ ስራ የሚሰራ ጭንቅላትና የሚሰራ እጅ ይዘን ወደፊት ነክ ነው። ስለዚህ እንወዳለን እናከብራለን። አሪፍ ዲያስፖራ ፈልግላ አውር ሲስተር ሌሎ ቆይ ሼፕሽ ምናምን ቆይ ምናልባት አውሱ ነው ከኋላ ብዬ ምናምን አስፈላጊ ነው።